ሰላም ተመልካቾቼ እንደምንዋላችሁልኝ። ዛሬ ይዤላችሁ የቀረብኩት ምንድነው ሩዝ እንዴት አድርጌ እንደምቀቅል ነው ዛሬ ማሳያችሁ። የእኔን አቀቃቀል ማለት ነው። የምጠቀማቸው ነገሮች ምናልኝ እዚህ ጋር የታጠበ ሩዝ አለኝ፣ እዚህ ጋር ቬጂቴብል አለኝ፣ ሽንኩርት አለኝ፣ ጨው እንዲሁም ዘይት አለኝ ማለት ነው። ይሄ ሩዜን የምቀቅልበት ድስት ነው። አሁን በመጀመሪያ ምን እንጨምራለን? ሩዜን እጨምራለሁ። እንደምታዩት ሩዜን ጨምሬያለሁ። ቀጥዬ ሽንኩርቴን እጨምራለሁ። ምንም ትልቅ ፕሮሰስ አያስፈልገውም። ቬጂቴብሌን እጨምራለሁ። ውሃ እጨምራለሁ። ውሃ ድጋሚ ያስፈልገኛል። ከዛ ዘይቴን እጨምራለሁ። ድስታችን ያው እንዳይዝ ነው እንጂ ሌላ ነገር አይደለም። ዘይት እንጨምረው። ይሄ እንግዲህ የኔ አቀቃቀል ነው። ጨውን እጨምራለሁ። ተመልካቾቼ ይሄንን ይመስላል። ሁሉ ነገር ጨማምሬያለሁ። አሁን ድስቴን ከድናለሁ። ድስቴን ከድኛለሁ። አሁን ኦን ማድረግ ብቻ ነው የሚጠበቅብኝ ማለት ነው። ይሄው አያችሁት። ኩክ የሚልና ኪፕ ዋርም የሚል አለ ማለት ነው። እዚህ ጋር እንግዲህ አሁን ስናበስለው ነው ኩክ የሚሆነው። ራሱ ሲያቆም ሲጨርስ ራሱ ነው የሚያቆመው። በስሎ ሲጨርስ ያው ያቆማል ማለት ነውና እንደሞቀ ይቀጥላል ብሎ ማለት ነውና ሲያቆም ኪፕ ዋርም ብሎ እንትን ይላል። ስለዚህ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሼር ማድረግ፣ ኮሜንት፣ ላይክ እንዳትረሱ። እንግዲህ ሩዛችን ከበሰለልን በኋላ ተመልሰን እንገናኛለን ማለት ነው። ተመልካቾች እስኪ ያው ራሱ ነው የሚያቆመው፣ ግን ቢሆንም እስኪ ሩዛችንን እንየው። ይሄን ይመስላል። እየበሰለልን ነው። ሲበስል ደግሞ ተመልሰን እንገናኛለን። የተመልካቾች እንግዲህ አሁን ሩዛችን ደርሷል። እንዳችሁት እንዴት እንደሚያምር ሩዜን ቀቅዬ ጨርሻለሁ። እንግዲህ ከዚህ በኋላ ሶሱ ነው የሚቀረው። ስልሱን ደግሞ እንግዲህ በሌላ ቀን እንዴት አድርጌ እንደምሰራ አሳያችኋለሁ። ይሄ ሩዜን እንደዚህ አድርጌ ነው የምቀቅለው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ፣ ሼር፣ ኮሜንት እንዲሁም ላይክ
ይሄን ይመስላል።